ሰላም ጤና ይስጥልን ሪፖርተር ቴሌቪዥን ከዜናዎች ጋር ሄኖክ ያሪድ ነኝ። በቅድሚያም የኢትዮጵያ ንግድ ባንክ ለ40/60 የመኖሪያ ቤት ግንባታ ፕሮግራሙ ከሰኞ ነሐሴ 6 ቀን ጀምሮ እስከ ነሐሴ 17 ድረስ በአዲስ አበባ በሚገኙት 116 ቅርንጫፎቹ ምዝገባ እንደሚያካሂድ አስታወቀ። ቀደም ሲል በ1090 እና በ2080 ቤቶች ፕሮግራም የተመዘገቡ ነዋሪዎችን ያስተናገደበት አሰራር በ40/60 ፕሮግራም እንደሚቀጥል ያስታወሰው ባንኩ በዚህኛው ፕሮግራሙ ከግማሽ ሚሊዮን እስከ 800 ሺህ ነዋሪዎች ሊመዘገቡ እንደሚችሉ የንግድ ባንክ የኮሙኒኬሽን ስራ አስኪያጅ አቶ ኤፍሬም ሞክሪያ ለሪፖርተራችን ገልጸውለታል። የአዲስ አበባ ቁጠባ ቤቶች ልማት ኢንተርፕራይዝ በበላይነት የሚያካሂደው የ40/60 መኖሪያ ቤት ግንባታ ከኢትዮጵያ ንግድ ባንክ ባገኘው 1.5 ቢሊዮን ብር ብድር 10800 ቤቶችን ለመገንባት ዝግጁ መሆኑን አስታውቋል። በ2006 ዓ.ም ለሚካሄዱት 10000 ቤቶች ግንባታ የሚሆን የመሬት ዝግጅት እየተካሄደ መሆኑን የኢንተርፕራይዙ የኮሙኒኬሽን ጉዳዮች ኃላፊ አቶ ዮሐንስ አባይነ ለሪፖርተራችን ውድነህ ዘነበ ነግረውታል። በ40/60 ፕሮግራም ተጠቃሚ የሚሆኑ የህብረተሰብ ክፍሎች ባለ 1 መኝታ ቤት 1033 ብር፣ ባለ 2 መኝታ ቤት 1575 ብር እና ባለ 3 መኝታ ቤት 2453 ሺህ ብር በየወሩ መቆጠብ ይጠበቅባቸዋል። የእስልምና እምነት ተከታዮች 1434ኛውን የኢድ አልፈጥር በዓል ነሐሴ 2 ቀን 2005 ዓ.ም ሲያከብሩ ሁከት ፈጥሯል በሚል በፌዴራል ፖሊስ በቁጥጥር ስር የዋሉት ሰዎች ቁጥር አወዛገበም። የአይን እማኞች በመቶዎች የሚቆጠሩ ታስረዋል ሲሉ፣ ፌዴራል ፖሊስ ግን በቁጥጥር ስር የዋሉት ሁከት ፈጣሪዎች በጣት የሚቆጠሩ ናቸው በማለት አስተባብሏል። የፌዴራል ፖሊስ በወቅቱ ተከስቶ የነበረውን ሁከትና ብጥብጥ ተከትሎም ማስጠንቀቂያ አዘል መግለጫ በማውጣት ሃይማኖቱን ከለላ በማድረግና ከዚያም አልፎ ተርፎ የአገሪቱ መገለጫ የሆነውን ሰንደቅ ዓላማ ማቃጠልና ቀዳዶ መያዝ ሕዝብን ከማስቆጣቱም አልፎ እርምጃ የሚያስወስድ መሆኑን በመግለጽ አስጠንቅቆ ነበር። የእምነቱ ተከታዮች ጸሎታቸውን በአዲስ አበባ ስታዲየም ካደረሱ በኋላም ወደ ቤታቸው በሚመለሱበት ጊዜ በርካታ ሰዎች በእምነታችን ጣልቃ መግባት ይቁም፣ ሞት አንፈራም፣ የታሰሩ ንጹሐን ወገኖቻችን ይፈቱ የሚሉና ሌሎች መፈክሮችንም በማሰማትና አንዳንድ ነገሮችን ወደ ፖሊስ በመወርወር ሁከቱ ሲፈጠር ፖሊስ ረብሻውን ለማስቆም በሚል ያልተገባ ድብደባ እንዳደረገባቸው በስፍራ የነበሩ የእምነቱ ተከታዮች ገልጸዋል። ቁጥራቸው በውል ባይታወቅም የሰዎች ሕይወት ሳይጠፋ እንዳልቀረም የእስልምና እምነት ተከታዮቹ ግምታቸውን ቢናገሩም ፖሊስ ግን አስተባብሏል። በቁጥጥር ስር የዋሉት ግለሰቦች በጣት የሚቆጠሩ መሆናቸውን አዲሱ የፌዴራል ፖሊስ ጄኔራል ዳይሬክተር አቶ አሰፋ በዩ ለመገናኛ ብዙሃን በሰጡት መግለጫ ሲያስታውቁም ሁከቱንም መፍጠር የፈለጉት የእምነቱ ተከታዮች ሳይሆኑ ሌላ ዓላማ ባላቸው ግለሰቦች የተገፋፉ በመሆናቸው የእምነቱ ተከታዮች ሁከት ፈጣሪዎችን በማጋለጥ እንደተባበሩም ተናግረዋል። በከተማውና በአንዳንድ ድረገጾች ሰው እንደሞተና እንደተጎዳ የሚገልጸው ወይም የሚናፈሰው ወሬ ቢኖርም ከእውነት የራቀ መሆኑንም ሳይገልጹ አላለፉም። የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት ምክትል ኃላፊ አቶ ሽመልስ ከማል ሰላማዊ የእምነቱ ተከታዮች ስነ ስርዓቱን አጠናቀው ሲመለሱ እስላማዊ መንግስት በኢትዮጵያ እንዲመሰረት የሚፈልጉ ሰለፊስቶች ብጥብጥ ፈጥረዋል በማለት ተቃውሞውን አጣጥለውታል። አምነስቲ ኢንተርናሽናል አርብ ባወጣው መግለጫ መንግስት ተቃውሞ በሚያሰሙ ወገኖች ላይ የሚፈጽመውን አፈና ማቆም አለበት ብሏል። ዘገባው የታምሩ ጽጌና የዮሐንስ አንበርብር ነው። በአፍሪካ እግር ኳስ ኮንፌዴሬሽን ካፍ ወጪ ሲኤምሲ አካባቢ እየተገነባ ላለው የካፍ አካዳሚ ብሔራዊ ፌዴሬሽኑ ያለ ጨረታ በከፈለው 74,000 የአሜሪካን ዶላር ምክንያት በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ጥያቄ እንደቀረበበት ምንጮች ለሪፖርተር ገለጹ። ለጉዳዩ እንግዳ የሆኑና የተደናገጡ የፌዴሬሽኑ ስራ አስፈጻሚ ኮሚቴ አባላት ኮሚሽኑ በጠየቀው ማብራሪያ ላይ ተነጋግረው ውሳኔ ላይ ለመድረስ አርብ ነሐሴ 3 ቀን በፌዴሬሽኑ ጽህፈት ቤት ቢሰባሰቡም ፕሬዚዳንቱ ባለመገኘታቸው ያለ ውጤት መበተናቸው ተሰምቷል። እንደ ምንጮቹ የፌዴራሉ ጸረ ሙስና ኮሚሽን የኢትዮጵያ እግር ኳስ ፌዴሬሽን ስለቀረበበት የጨረታ ጉዳይ ማብራሪያ እንዲሰጠው የጠየቀው በጻፈው ደብዳቤም እንደሆነም ገልጸዋል። ከካፍ ጋር በነበረው ስምምነት መሰረት ገንዘቡን ለኢትዮጵያ እግር ኳስ ፌዴሬሽን መላኩንና የፌዴሬሽኑ ፕሬዚዳንት ከስፖርት ኮሚሽን አንዳንድ አመራሮች ጋር በመነጋገር ህጋዊ ጨረታ ሳይወጣ በማህተም አረጋግጠው ለአንድ ግለሰብ ስራው እንዲሰጥ በማድረግ
የ74000 ዶላሩን ክፍያም ለተቋራጭ እንዲከፈል ውሳኔ ላይ ስለመደረሱ ምንጮቹ አስረድተዋል። ስለ ጉዳዩ በተለይም የፌዴሬሽኑን ፕሬዝዳንት አቶ ሳህሉ ገብረወልድን ለማግኘት የተደረገው ጥረት አልተሳካም። ደረጀ ጠገናው እንደዘገበው በአዲስ አበባ ከተማ ውስጥ ያሉ በመንግስት ባለቤትነት በሚተዳደሩ የተለያዩ ድርጅቶች ይዞታ ስር የቆዩ ትርፍ ቦታዎች ለ40-60 የመኖሪያ ቤት ልማት ፕሮጀክቶች ግንባታ እየተወሰዱ መሆኑ ምንጮች ገለጹ። በ2005 ዓ ም ለቤቶች ልማት ፕሮጀክት ተብሎ በይዞታቸው ስር የነበረውን መሬት ካስረከቡት ውስጥ አንዱ የሆነው የቱሪስት ንግድ ስራ ድርጅት በተለምዶ 22 በመባል በሚታወቀው አካባቢ ካለው ይዞታው ላይ ለተወሰደበት ቦታ ካሳ ተከፍሎታል ተብሏል። የተለያዩ የሲሚንቶ ውጤቶችንና የኮንስትራክሽን ግብአቶችን በማምረት የሚታወቀው መንግስታዊው የህንፃ እቃዎች አቅራቢ ድርጅት ከጠቅላላ ይዞታው ከ2/3 በላይ በመወሰዱ የሰራተኞችን የስራ ዋስትና አደጋ ላይ የሚጥል ነው ሲል የኢትዮጵያ የኮንስትራክሽን ሲሚንቶና የመሳሰሉት ሰራተኞች ማህበራት ፌዴሬሽን ሰሞኑን ባካሄደው ጠቅላላ ጉባኤው አሳስቧል። የድርጅቱ ሰራተኛ ማህበርም ድርጅቱ ከባንክ የተበደረው 8 ሚሊዮን ብር ዕዳ በመኖሩና ለሰራተኞች ህልውና አደገኛ በመሆኑ ቦታው ያለምንም ካሳ ክፍያ መወሰዱ አደጋ ይኖረዋል በማለት መፍትሄ እንዲፈለግለት ጠይቋል። ዘገባው የዳዊት ታዬ ነው። የአክሲዮንና ኃላፊነቱ የተወሰነ የግል ማህበራት ባልተከፋፈለ ትርፍ ላይ ግብር እንዲከፍሉ የኢትዮጵያ ገቢዎችና ግምሩክ ባለስልጣን ያወጣውን መመሪያ የሚሽር ደብዳቤ ሐምሌ 29 ቀን 2005 ዓ.ም ወጣ። ለወራት በገቢዎችና ግምሩክ ባለስልጣንና በንግዱ ህብረተሰብ በኩል ሲያወዛግብ የቆየው ባልተከፋፈለ ትርፍ ላይ የግብር ክፍያ ጉዳይ እልባት አግኝቷል የተባለው የገንዘብና ኢኮኖሚ ልማት ሚኒስትሩ አቶ ሱፊያን አህመድ በቃል ያልተከፋፈለ ትርፍ ግብር አይከፈልበትም በማለታቸው ነበር። ይህንኑ የሚኒስትሩ ገለጻ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ጭምር ማረጋገጫ ቢሰጡበትም ገቢዎችና ግምሩክ ባለስልጣን እስካለፈው ሳምንት ድረስ ሊከፈል ይገባዋል ያለውን ግብር ሲሰበስብ ነበር። ዘገባው የዳዊት ታዬ ነው። በተጠረጠሩበት ከባድ የሙስና ወንጀል ከግንቦት 2 ቀን ጀምሮ ላለፉት 3 ወራት ለ7 ጊዜያት ተጨማሪ የምርመራ ጊዜ እየተጠየቀባቸው በምርመራ ላይ የከረሙት እናቶ መላኩ ፈንታና እናቶ ገብረ ዋህድ ወልደ ጊዮርጊስን በሚቀጥሉት 15 ቀናት ውስጥ ክስ እንዲመሰረትባቸው ፍርድ ቤት አዘዘ። የፌደራል ከፍተኛ ፍርድ ቤት 2ኛ ወንጀል ችሎት ነሐሴ 3 ቀን ትዕዛዙን ያስተላለፈው የሥነ ምግባርና ጸረ ሙስና ኮሚሽን መርማሪ ቡድን በ33 ተጠርጣሪዎቹ ላይ ምርመራውን አጠናቆ በዕለቱ ለኮሚሽኑ አቃቤ ሕግ ማስረከቡን ለችሎቱ በመግለጹ ነው። መርማሪ ቡድኑ በተጠረጠሩበት የሙስና ወንጀል በተለያዩ 6 ፋይሎች በመከፋፈል ሲመረምር መክረሙን በማስታወስ መዝገቡን ለከሳሹ አቃቤ ሕግ ሲያስረክብ ከ6ቱም የምርመራ መዝገቦች 10 ተጠርጣሪዎችን በዋስ መልቀቁን ለችሎቱ አስታውቋል። ተጠርጣሪዎቹ በማረሚያ ቤት እንዲቆዩ የኮሚሽኑ አቃቤ ሕግ የጠየቀበትን አገባብ ተጠርጣሪዎቹ ቢቃወሙም የግራ ቀኙን ክርክር ያደመጠው ፍርድ ቤት የተጠርጣሪዎቹን ዋስትና ጥያቄ ውድቅ በማድረግ የኮሚሽኑ አቃቤ ሕግ ነሐሴ 15ና 16 ክስ እንዲመሰርት አዟል። የታምሩ ጽጌ ዘገባ። ኢትዮጵያ ያስተናገደችውናም በአፍሪካ ሲዘጋጅ የመጨረሻው እንደሆነ በሚቆጠረው የአጎዋ 12ኛ ፎረም ለመጪዎቹ 15 ዓመታት ስራውን እንዲቀጥልናም አፍሪካ ተጨማሪ የነፃ ገበያ ዕድል እንዲሰጣት መጠየቁን አምባሳደር ግርማ ብሩ አስታወቁ። ከሁለት ዓመት በኋላ በይፋ እንደሚያበቃ የሚጠበቀው የአጎዋ ዕድል በቅርቡ በፕሬዝዳንት ኦባማ አማካይነት ለተጨማሪ ዓመታት እንደሚቀጥል ይፋ መደረጉን ያወሱት በአሜሪካ የኢትዮጵያ አምባሳደር አቶ ግርማ ብሩ ለምን ያህል ዓመታት ሊቀጥል እንደሚችል ግን ፍንጭ ካለመገኘቱም በላይ የአሜሪካ ኮንግረስ አጎዋ ቋሚ ሆኖ መቀጠል እንደሌለበት ይፋ አድርጓል ብለዋል። አብዛኞቹ የአጎዋ ተጠቃሚ አገሮች በዝቅተኛ የእድገት ደረጃ ላይ ያሉ አገሮች በመሆናቸው ወደ ዝቅተኛው የመካከለኛ ገቢ አገር ደረጃ ለማደግ ቢያንስ ከ10-15 ዓመት ስለሚፈጅባቸው ለ15 ዓመታት እንዲራዘም የተጠየቀው ከዚህ በመነሳቱ በመሆኑ ምክንያታዊ ነው ብለውታል አምባሳደር ግርማ። ከአሜሪካ ወገን ብቻ የተሰጠ የቀረጥ ነጻ ዕድል ገበያ እንዴት ለምን ያህል ጊዜ ሊቀጥል እንደሚችል የሚወስነውም የአሜሪካ መንግስት ነው ብለዋል። የብርሃኑ ፈቃደ ዘገባ ነው። የኢትዮጵያ መንገዶች ባለስልጣን ከግዙፍ ፕሮጀክቶቹ መካከል አንዱ የሆነው ከዝዋይ ሐዋሳ ድረስ ለሚገነባው የፍጥነት መንገድ
የዓለም ባንክና የቻይናው ኤግዚም ባንክ 750 ሚሊዮን ዶላር እንዲያበድሩት ጠየቀ። የመንገዱ ፕሮጀክት ከሞጆት ከተማ ተነስቶ እስከ ሐዋሳ ድረስ የሚዘረጋው ባለ አራት ረድፍ አዲስ መንገድ አካል ሲሆን ከሞጆስ ከዘዋይ ድረስ ለሚዘልቀው የመጀመሪያ ዙር መንገድ ግንባታ የአፍሪካ ልማት ባንክ 350 ሚሊዮን ዶላርና የደቡብ ኮሪያ መንግስት ደግሞ 100 ሚሊዮን ዶላር ብድር ለመስጠት ፈቃደኛነታቸውን ማሳየታቸውን መረጃዎች አመልክተዋል። ከዚህ የሚቀጥለው ክፍል ማለትም ከዘዋይ እስከ ሐዋሳ የሚዘልቀው መንገድ 750 ሚሊዮን ዶላር ብድር ለማግኘት ለዓለም ባንክና ለቻይና ኤግዚም ባንክ ቀርቧል። የሁለቱ ፋይናንስ ተቋማት ምላሽ ከጥቂት ሳምንታት በኋላ እንደሚታወቅም ተነግሯል። ውድነህ ዘነበ እንደዘገበው ንብረትነቱ የኢትዮጵያ አየር ኃይል የሆነው አንቶኖቭ የጭነት አውሮፕላን አርብ ነሐሴ 3 ቀን ማለዳ በሶማሊያ መዲና ሞቃዲሾ በሚገኘው ኤደን አብዱል ዓለም አቀፍ አውሮፕላን ማረፊያ ለማረፍ ሲሞክር ተከሰከሰ። የአውሮፕላኑን አብራሪ ጨምሮ አራት ሰራተኞች ሲሞቱ ረዳት አብራሪውና አንድ ሰራተኛ ክፉኛ ተጎድተው በሕክምና ላይ መሆናቸው ታውቋል። መከላከያ ሚኒስቴር በአደጋው ዕለት ባወጣው መግለጫ ንብረትነቱ የኢትዮጵያ አየር ኃይል የሆነው አንቶኖቭ 12 የጭነት አውሮፕላን ከድሬዳዋ ከንጋቱ 12 ሰዓት ተነስቶ ሞቃዲሾ ሊያርፍ ሲል ከማለዳው 2 ሰዓት ላይ አደጋው እንደደረሰበት ገልጿል። የአደጋውን መንስኤ ለማወቅ ምርመራ በማካሄድ ላይ እንደሆነም ሚኒስቴሩ አክሎ ተናግሯል። ቃለ ኢየሱስ በቀለ እንደዘገበው ጥንታዊቷ ሐውዜን ከተማ በቅርቡ በክልሉ መንግስት ከከተማ ደረጃ ዝቅ ብላም በቀበሌ እንድትተዳደር መወሰኑ ከፍተኛ ተቃውሞ አስነሳም። የትግራይ ክልል ባወጣው የከተሞች አዲስ አደረጃጀት ሐውዜንን የራሳቸው አስተዳደር ከሌላቸው ከተሞች መካከል ቢመድብም ክልሉ ካስቀመጣቸው 12 መስፈርቶች አብዛኛውን አሟልታለች በሚል ምደባውን የተቃወሙ የከተማው ነዋሪዎች ለከተማው አስተዳደርና ለክልሉ መንግስት ጥያቄያቸውን ቢያቀርቡም ተወካዮቻቸው ለእስር መዳረጋቸውን የሪፖርተር ምንጮች ጠቁመዋል። ሪፖርተራችን ያነጋገራቸው የክልሉ ምክትል ፕሬዝዳንትና የከተሞች ልማት ቢሮ ኃላፊ አቶ በየነ መኩሩ ሐውዜን በአንደኛ ደረጃ በማደግ ላይ ካሉ ከተሞች መካከል ብትሆንም አሁን ከተመረጡ 8 ከተሞች መካከል አልተካተተችም ብለዋል። የሐውዜን ፖሊስና ጸጥታ ኃላፊ ሻለቃ በርሀ ደስታም ተወካዮቹ በእስር ላይ መሆናቸውን አረጋግጠው የታሰሩበት ምክንያትም ስለ ጉዳዩ መንግስት ማብራሪያ ሰጥቶ እያለ ሌላ የፖለቲካ አጀንዳ ይዘው ሲንቀሳቀሱና እስከ ገጠር ድረስ ህዝብን ለተቃውሞ ሲያነሳሱ ተገኝቷል የሚል ምላሽ ሰጥተዋል። የየማነናግሽ ዘገባ ነው። በመጨረሻም ዜና ረፍት። በኢትዮጵያ የነዳጅ ፍለጋ ታሪክ ጉልህ ስፍራ የነበራቸው አቶ ጅሃድ አባቆያስ ሐምሌ 23 ቀን 2005 ዓ.ም ከዚህ ዓለም በሞት ተለዩ። አቶ ጅሃድ የቀድሞው የኢትዮጵያ የተፈጥሮ ዘይትና ጋዝ ፍለጋና ልማት ድርጅትን እንዲሁም ካሎብ ጋዝ አክሲዮን ማህበር መስሪያ ቤቶችን በስራ አስኪያጅነት ለረጅም ዓመታት በመምራት ይታወቃሉ። አቶ ጅሃድ በደረሰባቸው የጤና መታወክ በአሜሪካ ኒውዮርክ ከተማ በሚገኝ ሆስፒታል የሕክምና እርዳታ ሲደረግላቸው ቆይተው ያረፉት በተወለዱ በ69 ዓመታቸው ነው። የቀብር ስነ ስርዓታቸው ሐምሌ 26 ቀን በኮልፌ የሙስሊሞች መካነ መቃብር ቤተሰቦቻቸው፣ ወዳጆቻቸው፣ የሥራ ባልደረቦቻቸውና ከፍተኛ የመንግሥት ባለሥልጣናት በተገኙበት ተፈጽሟል። አቶ ጅሃድ ባለትዳርና የአራት ልጆች አባት ነበሩ። የቃለ ኢየሱስ ዘገባ ነው። ክቡራንና ክቡራን ተመልካቾቻችን ዜናዎቻችን አበቁ። ተጨማሪ ዜናዎችና ልዩ ልዩ አምዶቻችንን በኢትዮጵያን ሪፖርተር ድረገጽ እንድትጎበኙ በአክብሮት እንጋብዛለን። ክብረት ይስጥልኝ።